ይህ ሳምንት ለኛ ለኢትዮጵያውያን እጅግ በጣም የሚዘገንን የጥቁር ሳምንታችን ነው። ኢትዮጵያዊ በየመን ላይ አልቋል። ኢትዮጵያዊ በወለጋ ላይ አልቋል። ኢትዮጵያዊ እስከሚዘገንን ድረስ እርስ በራሱ ተጨካክኖ ኢትዮጵያዊ ኢትዮጵያዊን ገሎ ሲፎክሯል እንደዚህም ብሏል። ስደት የኑሮ ውድነትና የተለያዩ ነገሮች የህዝቡን ናላ በጣም አዙረዋል። የኑሮ ውድነቱ አዲስ አበባና ኢትዮጵያ በአንዳንድ ክልሎች የሚሰማው ነገር በጣም ያስፈራል። ባለፉት 3 ዓመታት ላይ ብቻ በአገራችን የሆነውን ነገር ትኩረት ብንሰጠው የሆነብን ያለው ነገር በጣም የሚያስፈራ ነው። በመላው ዓለም የምትኖሩ ኢትዮጵያንም ኤርትራውያንም በኢትዮጵያኖች ላይ እየሆነ ያለውን ነገር አስተውላችሁታል? እኔ ውስጤ ፍርሃት አለ። ይህ ፍርሃቴ ከብሔርም ከዘርም ከሁሉም ነገር ነፃ ሆኜ ኢትዮጵያ በምትባለው ሀገር ውስጥ እየሆነ ያለው ነገር በጣም ያስፈራኛል፣ በጣም ያሳስበኛል። ዛሬ የተለቀቀው ቪዲዮ ልብ ይሰብራል። ከዚህ ቀደም የተለቀቀው ቪዲዮ ልብ ሰብሮ ብዙዎቻችን አዝነናል። የሴት ልጅን መደፈር ጨምሮ ብዙ ሕፃናት አካለ ጎደሎች ሆነዋል። ጦርነት አስከፊ ገጽታው እየቀጠለ ነው። ስደት፣ ረሃብ፣ እልቂት፣ የአካል ጉዳት። ከኔ ጋር እስከ መጨረሻው ቆዩ፣ ይህንን ቪዲዮ ተመልከቱ። በእኛ በኢትዮጵያውያን መካከል ይህንን ነገር ማየት ምን አይነት ደረጃ ላይ መድረሳችንን የሚያመሳክር ትልቅ ምስክር ነው። ነገስ ምን ይመጣል የምናውቀው ነገር የለም። ዛሬ የሆኑት ነገሮች ግን የነገን ነገር ለመናገር በጣም ብቃት ይሆናሉ ማለት ነው። እኛ ኢትዮጵያውያኖች በጣም ከፍተናል። የእምነት አባቶች ዝምታችሁ ምንድን ነው? ለምንድን ነው? እንሰማዋለን፣ እናየዋለን። ይህንን የተመለከተ አጠቃላይ ቪዲዮን ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው ስሙት። ምናልባት አንዳንድ ቦታ ላይ ስሜታዊ ከሆንኩኝ እንደ ኢትዮጵያዊ በኢትዮጵያ ላይ እየሆነ ያለው ነገር በጣም ስሜቴን ስለረበሸኝ ነው። ትላንትናና ከትላንትና ወዲያ እንኳን በኦነግ ሸኔ የአማራ ተወላጆች እንዴት እንደተገደሉ በሚዲያ ላይ ሰምተናል። ምስል አንዳንድ ምስሎች አይተናል። ምን ይመስላል? ይህንንም አለፍ አለፍ ብዬ እቃኘዋለሁ። ከኔ ጋር እስከ መጨረሻው ቆዩ። ተስፍሽ ነኝ ከቴስት ኢንፎርሜሽን። ቡም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከቴስቲ ኢንፎርሜሽን። መግቢያ ላይ የተለያዩ ቪዲዮዎች ለማሳየት ሙከራ አድርጌ ያለሁኝ የእኛ የኢትዮጵያውያን ነገር በጣም በጣም ስሜታዊ አድርጎኛል። በጣም አዝኛለሁ። እኔ አሁን ይሄ የብሔሩን ነገር ተዉት። በቃ አሁን ይሄ ተራ የሆነውን የብሔር ፖለቲከኞችን ጉዳይ ተዉትና እንደ ኢትዮጵያዊ በእኛ በኢትዮጵያውያን ላይ እየሆነ ያለው ነገር ትንሽ አላስፈራችሁም ወይ? እኔ አሁን ተዉት፣ ወያኔ፣ ኦነግ፣ አማራ ምናምን እሱን ተዉትና በአጠቃላይ በእኛ በኢትዮጵያውያን ላይ እየሆነብን ያለው ነገር አላስፈራችሁም ወይ? አላስደነገጣችሁም ወይ? እየሆነብን ያለውን ነገር አስተውላችሁታል ወይ? ወዴት እየሄድን እንደሆነ ገብቷችኋል ወይ? በመላው ዓለም የምትኖሩ ኢትዮጵያውያንም ኤርትራውያንም እየሆነብን ያለውን ነገር ገብቷችኋል ወይ? ምንድን ነው እየሆነብን ያለው? ነገሩ ከተራ ፖለቲካ አለፈ። ወደ ዘር ግጭት፣ ወደ ዘር መጨፋጨፍ እየተቀየረ ነው። በጣም ቀስ እያለ በጣም ይዘገንናል። በሀገር ውስጥም በውጭ ሀገርም የምንሰማቸው ነገሮች በጣም የሚያስፈሩ ናቸው። እየሆነብን ያለውን ነገር ስሜት ሰጥታችሁታል ወይ? አሁን ፖለቲካውን ተዉት። አብይን፣ ኢሳያስን፣ ልደቱን፣ ጀዋርን ምናምን የሚባለውን ከሱኛው ሀሳብ ውጡና በእኛ በኢትዮጵያውያን ላይ እየሆነ ያለው ነገር ገብቷችኋል ወይ? እኔ በጣም ኮንሰርን አድርጌ ዛሬ መናገር የምፈልገው ይሄንን ነው። ባለፈው 27 ዓመት በመገዳደል በመጨፋጨፍ በሆነ ነገር ጊዜው አለፈ። በእስርም በስደትም በምንም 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 ይግባንም አይግባንም የሆነ አንጻራዊ ሰላም የሚባል ነገር ያለ ይመስላል። የተዘሩ ዘሮች እንዳለ ሆነው ማለት ነው።
ከዛ በኋላ ግን ከለውጡ ጋር ተያይዞ በተለይ ባለፉት 3 አመታት ላይ ምናልባት ይሄንን ስናገር ወይ ዘረኛ ወይ ወያኔ ወይ ምናምን ከማለት ነገሩን ወጥተን የእውነት ስሜት እንስጠውና ባለፉት 27 አመታት ከሆነው በላይ በነዚህ 3 አመት ውስጥ የወደመብን ነገር የሞተብን አማራ የሞተብን ኦሮሞ የሞተብን ትግሬ የሞተብን ስልጤ የሞተብን ደቡብ የሞተብን ቤንሻንጉል እንዳለ በአገራችን ላይ የሆነው ነገር ገብቷችኋል ወይ? ስሜት ሰጥቷችኋል ወይ? እየሆነብን ያለው ነገር በጣም ያስፈራል። ትላንትናና ዛሬ በመተከልም በቤት ነው በወለጋ 29 የአማራ ተወላጆች በታጣቂዎች ተገደሉ ተባለ። ኦነግ ሸኔ የገደላቸው ተባለ። የሆነ ሰዓት ላይ ኦነግ ሸኔ ተደመሰሰ ተባለ። የሆነ ሰዓት ላይ ኦነግ ሸኔንና ምናምንን ሲያረማምድ የነበረው ወያኔ ነው ተባለ፣ ተደመሰሰ ተባለ። በቅርብ ጊዜ ውስጥ ደግሞ የግብጽና የሱዳን እጅ እንዳለበት ታወቀ፣ የመተከሉ ጨፍጨፋ ተባለ። ሚዲያውን ስሙት፣ የኢትዮጵያ ቴሌቪዥንን ፋናን ምናምን እዩት። ሱዳንና ግብጽ ናቸው እጃቸው እንዳለበት፣ ኦነግ ነው ወያኔ ነው ምናምን ሲባል አይምሯችን በዛ ሆነ ሆነና አሁን ደግሞ ወደ ሱዳንና ወደ ግብጽ ተቀየረ ተባለ። እየሆነብን ያለውን ነገር ስሜት ሰጥታችሁታል ወይ? እስቲ ከብሔር ውጡና ብሔሩን ተውት፣ በቃ አሁን ፖለቲካውን ተውት። አብይን መውደድ፣ አብይን መጥላት፣ ጁሃርን መውደድ፣ ጁሃርን መጥላት፣ ልደቱን መውደድ፣ ልደቱን መጥላት ምናምን፣ እነዚህን ፖለቲካዎቹን ተውትና በእኛ በኢትዮጵያውያን መካከል በወንድማማቾች መካከል አንድ አይነት ቋንቋ በምናወራ አንድ አይነት ከለር ባለን በተዋለድን በተጋባን እየሆነብን ያለው ነገር ስሜት ሰጥታችሁታል ወይ? ኢትዮጵያዊ እንዲህ አይነት ጨካኝ ነው? እንዲህ ተጨካክነናል? በሊቢያ እኮ አንበርክኮ ያረዳቸውና በጥይት እዛው በጥይት የገደላቸው ከዚህ ጋር ምንም ልዩነት የለውም። መግደል በማረድም ግደለው፣ በመሱ እንዳለውም ሹተውም ይሁን መግደል መግደል ነው። በሊቢያ ላይ አይተን የደነገጥን ሰዎች በራሳችን ቋንቋ በምንሰማው ቋንቋ በአማርኛ ይሄንን ስንሰማ እኛ ኢትዮጵያውያን እየሆነብን ያለው ነገር ግን ገብቷችኋል? ወደ ዘር ፍጭት እየገባን እንደሆነ ገብቷችኋል? ይሄንን ቪዲዮ እንኳን አይተን ዛሬ ላይ የምንሰጠው አስተያየት ይዘገንናል። ኮመንት ለማየት ሞከርኩኝ። መከላከያ ልብስን አውልቀው የዋሬቨር የወያኔ የህወሓት ሰዎች ልብሱን ለብሰው ልክ ሀውዜን ላይ ምናምን ላይ እንደተደረገው ወዳጄ፣ እኔ አሁን ማንም ያርገው ማንም ኢትዮጵያዊ ይሄንን ማድረጉን ስሰማ በጣም ሾክ ነው ያደረግኩት። ኢትዮጵያዊ የቅድስት አገር ህዝብ ሃይማኖት ያለው ህዝብ ጠንካራ የኦርቶዶክስ እምነት ተከታይ እግዚአብሔርን እንፈራለን የሚል ፕሮቴስታንት በቀን 5 ጊዜ የሚሰግድ ሙስሊም እንዲህ አይነት ሃይማኖት ያለበት ሀገር ላይ እንዲህ አይነት ነገር መስማት ወዴት እየሄድን ነው? ማንም ያርገው ማንም፣ ይሄንን የሰማችሁ የሃይማኖት ሰዎች፣ ይሄንን የሰማችሁ የሃይማኖት ተከታዮች፣ ይሄን የሰማችሁ ቄሶች፣ ይሄን የሰማችሁ ሼኪዎች፣ ይሄን የሰማችሁ ፓስተሮች ምን ተሰማችሁ? ስለ ሀገራችሁ ምንድነው ልባችሁ ውስጥ የገባው? እኔ በጣም አዝኛለሁ። በእነዚህ 3 ቀን ውስጥ በጣም ነው ውስጤ ዳውን የሆነው። በቀደም በየመን የተፈጠረውን አይታችኋል።
ራሳቸውን ለመለወጥ የሄዱ የመን እስር ቤት ውስጥ ኢትዮጵያውያኖች በጣም ይዘገንናል። ያው ብለርድ ነው፣ ዩቱብ አይፈቅድም እንዲህ አይነት ነገር ማሳየት። እና እየሆነብን ያለው ነገር ኖቲስ አድርጋችሁታል? ገብቷችኋል? ግን ስሜት ሰጥታችሁታል? እኛ ኢትዮጵያውያን መካከል የሚያሳዝን ነገር ገብቷል። ነገሩ ከፖለቲካም አልፏል። ዳትስ ፋይን። ፖለቲካ እኮ በጣም አሪፍ ነበረ። ፖለቲካ በእውቀት እንደ አሜሪካን፣ እንደ አውሮፓ፣ እንደ ካናዳ ፖለቲካ ዝም ብለህ ትፖተልከዋለህ፣ ታወራለህ፣ ትሰዳደባለህ፣ ምናምን የሆነ ሀሳብ ታቀርባለህ፣ ትከራከራለህ፣ ለህዝብ ለሀገር በጣም አሪፍ ነበረ። የእኛ ግን ከፖለቲካ ዘለለ። ይህን ሳወራ በመተከል፣ በማይካድራ፣ በአክሱም፣ በወለጋ፣ በሁሉም ቦታ በደቡብ በምንድን ነው የጉጂ ወረዳ ስሙ ጠፋብኝ፣ በሁሉም የሆነው ነገር እንደ ኢትዮጵያዊ በጣም ያማል። አሁን ወያኔ ምናምን የሚለውን ተዉትና በእኛ በኢትዮጵያውያን መካከል እየሆነ ያለው ነገር ገብቷችኋል ወይ? እንደ ሀገር እየፈራረስን ነው። እንደ ሀገር ቅርጽ እያጣን ነው። ነገ አማራው ከኦሮሞ፣ ኦሮሞ ከአማራው፣ አማራው ከትግሬው ከምናምን ጋር እንዳንኖር ኦልሬዲ ሆነናል። ነገሮች ተበለሻሽተዋል። እየሆነብን ያለው ነገር ገብቷችኋል ወይ? መንግስት የራሱን ዓለም ለመገንባት በጣም ነው የሚያሳዝነው። ፖለቲካውን መፖት ላይ ቅድም እንዳልኳችሁ ጥሩ ነበረ። አዲስ አበባ ላይ ኑሮ በጣም እሳት ሆኖ ሰው ግራ ተጋብቶ መንግስት ድግስ ይደግሳል። በየቀኑ ፓርክ ሲያስመርቅ፣ የሆነ ነገር ሲያደርግ፣ የሆነ የሚቀቡ ነገሮች፣ ሰው ደንዝዟል። በጣም እኮ ነገሮች እኮ ከቁጥጥር እኮ ውጭ ሆነዋል እኮ። ልብ በሉ፣ ነገም ከነገ ወዲያም ምሳሌ የዓለም መንግስታት በኢትዮጵያ ላይ ምን እንደሚያደርጉ አናቅም። አንዳንዱ የሚወሰነው ውሳኔ ለአብይ ይመስለዋል ወይም ለኢሳያስ ይመስለዋል። አይደለም። የሚደረግብን ነገር የሚጎዳው ኢትዮጵያ የምትባለዋን ሀገር ነው። መንግስት በዲፕሎማሲ ሀገሪቷን ገድሏታል። መንግስት የመደባቸው አምባሳደሮች ሀገሪቷን ገድለዋታል። በዲፕሎማሲ ደረጃ ዜሮ ከተዋታል አገሪቱን። ማይካድራ ላይ ያ ሁሉ ጭፍጨፋ፣ መተከል ላይ ያ ሁሉ ጭፍጨፋ ሲሆን ሲደረግ መንግስት በቪዲዮ ማስረጃና በማስረጃ በዲፕሎማሲ ዓለም አቀፉን ማሳመን አልቻለም። ደካማ ዲፕሎማሲ በመጠቀማቸው የማይካድራውን ጭፍጨፋ ወይ በቪዲዮ ወይ በትዊተር ወይ በሆነ ነገር ለዓለም ማሳየት አልቻሉም። ገለልተኛ ወገን ገብቶ አጣርቶ ለዓለም ይቅረብ ሲባል መንግስት አልፈቀደም። ለምን? በዲፕሎማሲ ሀገሪቱ ገደሏት። ከፖለቲካም በላይ ነው የገደሏት። ይሄ ፖለቲካ አይደለም። በአክሱም የሆነውን ነገር የዓለም ሚዲያዎች ገብተው እንደዛ ሲወጣ ከነ ማስረጃው ሲያወጡት የነገዋን ኢትዮጵያ ነገ የእኛን የእናንተ ልጆች የእኛ ቤተሰቦች የሚያድጉባትን የሚኖርባትን ኢትዮጵያ ድባቅ መቷት። ድባቅ እየሆነብን ያለው ነገር ገብቷችኋል ወይ? እኔ አሁን ብሔሩን ወያኔ ምናምን አማራ ምናምን እሱን ተዉት፣ ኢን ጄኔራል ኢትዮጵያኖች ላይ እየሆነው ያለው ነገር ገብቷችኋል ወይ? ከተራ ፖለቲካ ያለፈ ነገር ነው እየሆነ ያለው። ዘርን ትኩረት አድርጎ ነው እየሆነ ያለው። እዚህ ቪዲዮ ላይ የተያየሁት ሲቪሊያኖች ናቸው። ከዚህ ቀደም ወታደር ለወታደር ጦርነት ነው እሺ፣ አመንን ተቀበልን። የህወሓት ሰዎች ልብስ የለበሱ የሞተ
ኢትዮጵያ መከላከያን መታወቂያቸውን ውስጣቸውን ኪሳቸውን ሲፈትሹ ፌስቡክ ላይ አየን። በጣም አዘንን። ግን ጦርነት መሃል ስለሆነ ያም የታጠቀ ነው ይሄም የታጠቀ ነው። ኦኬ፣ ጦርነቱ ስለገባን ጦርነት ለጦርነት ነው። ኦኬ፣ የወንድ ስራ ነው፣ የጦርነት ጉዳይ ነው ብለን አየ ነው። ያንንም ኮነንን። እንደነዚህ አይነት ሲቪሊያን ላይ ግን ማየት ሀገራችን ወዴት እየሄደች ነው? እኔ ፈርቻለሁ። ይህ ሁሉ በሆነበት ዛሬ ይህን ቪዲዮ ስሰራ ትግራይ ላይ፣ መቀሌ ላይ፣ በየተለያየ ቦታ ጦርነት አለ። የዓለም ሚዲያዎች ይሄ ጦርነት ይቁም፣ የትግራይ ማን ነው የኤርትራ ሰራዊት ይውጣ፣ የአማራ ምናምን ይናገራሉ። ለእኛ ግን አይነገረንም። እኛ አናቅም። ኢትዮጵያዊ ስለ ሀገሩ ሁኔታ ሌላ ነገር ነው የሚሰማው። ሌላ ሁላችንም ችግራችን የግለሰብ ደጋፊዎች ነን። አብይን የሚወድ ሰው የአብይን ነገር ብቻ ነው የሚከተለው። ኢትዮጵያዊነትን አይደለም በአብይ ውስጥ የሚከተለው። ጀዋርን የሚወድ ሰው የጀዋርን ነገር ብቻ ነው የሚከተለው። በጀዋር ውስጥ ኢትዮጵያዊነትን መሳል አይፈልግም። የህወሓት ሰዎች የሚከተሉት የህወሓት ሰዎች የነገሯቸውንና የህወሓት ሰዎችን ነው። ጌታቸውን ሆነ ወይም ደብረ ጽዮንን ወይም ሌሎች የተሰዉትን እነሱን ነው እንጂ የሚከተሉት ኢትዮጵያ የሚለውን አይደለም የሚከተሉት። ያ ዋጋ አስከፈለን። ያ ዛሬ ላይ ለመበታተን ደረሰ። ይህ በጣም የሚያሳዝን ነው። በጣምም ልብ የሚሰብር ነው። ነገ ከነገ ወዲያ እንደ ኢትዮጵያዊ እንደ ወንድማማች ያኗኑረናል? ይሄ ነገር አይመስለኝም። አያኗኑረንም። የተገመድንበት በሃይማኖት የተገመድንበት ስርዓት የገመደ መተሳሰብ የገመደ እንደዚህ የሆንን ሰዎች በሚያሳዝን መልኩ ተበጣጥሷል። የተገመደበት ነገር ተበጣጥሷል። በሃይማኖት ተገምደን ነበረ፣ ተበጣጠሰ። አክሱም ላይ ያ ሁሉ ሰው ሲሞት የኦርቶዶክስ አባቶች አንዲት ነገር አላሉ። አንዲት ነገር ገመዱ ተበጠሰ። ታሪካዊ መስጊድ ሲፈርስ የእስልምና እምነት ተከታዮች ስለ መስጊዱም በመስጊድ ውስጥም ስለነበሩት ሰዎች አንዳች ነገር አላሉ። ያም የተገመደው ነገር ተበጠሰ። የፕሮቴስታንት እምነት ተከታዮች ፓስተሮች፣ ድሮ ለእውነት የቆሙ ድሮ ለእውነት ፍጥጥ ብለው የሚናገሩ አሁን ግን ዝም። የተገመድንበት ነገር ተበጣጠሰ። እኔ በጣም በጣም እፈራለሁ። ከሶስት ዓመቱ በላይ የሚቀጥለው ዓመታት በጣም ያስፈሩኛል። ከዚህ የባሱ ከዚህ የከፉ ነገሮች እንደምናይ ይሰማኛል። በጣም እንደነገርኳችሁ ነው። ለዚህ ነገር ጀማሪው ከሌ ነው፣ እጅ እየጠቆምን ነው። አሁንም ጎበስ ፖለቲካው በጣም ከመወሳሰቡ የተነሳ በተለይ የሰሜኑ ፖለቲካ በጣም ውስብስብ ነው። የኤርትራ፣ የትግራይ፣ የራሱ የመከላከያ መካከላቸው ላይ የነበረ ነገር፣ የ27 አገዛዝ ሁኔታ፣ በጣም ብዙ ነገሮች የተወሳሰቡ ናቸው። እኛ የማናውቀው በጣም ብዙ ነገሮች አሉ። ቀጣዩዋ ኢትዮጵያ በጣም ታስፈራኛለች። ቀጣዩ ትውልድ በጣም ያስፈራኛል። በብዙ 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 ዋጋ እንከፍላለን። በጣም በብዙ ምናልባት ኢሞሽናል ሆኜ የማይገባ ነገር ተናግሬ ከሆነ በጣም ይቅርታ። ግን በጣም ያሳዝናል። በጣም ልብ ይሰብራል። የሆነ ሁሉ በጣም ልብ ይሰብራል። በጣም እግዚአብሔር ለሁላችንም ማስተዋል ይስጠን፣ ወደ ቀለባችን ይመልሰን። በጣም ያሳዝናል። በጣም ያስፈራል። ስለተከታተላችሁኝ በጣም አመሰግናለሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። ቻው።